ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ አርቲስት ቴዲ አፍሮ በእስራኤል አገር ላይ ምን ገጠመው የሚሉትን መረጃዎች ወደ እናንተ የምናደርስ ይሆናል። አብራችሁኝ ቆዩ። እንግዲህ ቴዲ አፍሮ በቅርብ ጊዜ በአሜሪካ ሀገር በተለያዩ ስቴቶች አስገራሚ ኮንሰርቶችን አቅርቦ በአስደማሚ ሁኔታ የሚገራርሙ ሪከርዶችን ሰባብሮ በቅርብ ጊዜ ወደ ሀገር ተመልሷል ብለን ስንጠብቅ፣ አሁን ደግሞ በእስራኤል አገር ላይ ደርሶ አስገራሚ ጀብዶችን አስገራሚ ታሪኮችን እየሰራ ነው ያለው። ምንድን ነው ቴዲ አፍሮ የገጠመው? ምንስ እየሰራ ነው? ምንስ ተካሄደ? የሚሉትን መረጃዎች ለእኛ ለክፉ ቀን ይሆናሉ ብለን ያስቀመጥናቸውን መረጃዎች በአጠቃላይ ወደ እናንተ የምናደርሰው ይሆናል። አብራችሁን ቆዩ። እንግዲህ ቴዲ አፍሮ አይቀርም ታስሮ የዘፈን ኩሩ ዞላ ድንበሩ እንደሚባለው ቴዲ አፍሮ በእስራኤል አገር ላይ በክቡር ዶክተር አርቲስት ጥላሁን ገሰሰ ተይዞ የነበረውን ሪከርድ ቴዲ አፍሮ በአስገራሚ ሁኔታ ይህን ሪከርድ ሰባብሮታል። በክቡር ዶክተር ጥላሁን ገሰሰ በ3000 በላይ ሰዎችን ሲያስተናግድ የነበረው እስራኤል ሀገር አሁን ደግሞ በቴዲ አፍሮ 6500 በላይ ሰዎችን ትኬቱን ቆርጠው እንግዲህ የቴዲ አፍሮን ኮንሰርት በመጠባበቅ ላይ ይገኛሉ። ምናልባት ሙዚቃው ወደ ዝግጅት እስከሚገቡ 10000 ሊሆን ይችላል። ስቴዲየሙ በነገራችን ላይ ስቴዲየሙ በጣም ትልቅ የሆነ መድረክ ነው የሚዘጋጅበት መድረክ። በዚህ መድረክ እንግዲህ ወደ 10000 ሰዎች ተመልካቾችን ይይዛል። ይህንን 10000 ለመሙላት ደግሞ እንግዲህ እየተቃረበ ነው ያለው፣ በጣም በሚገርም ሁኔታ እየተቃረበ ነው ያለው። ሪከርዱም እንግዲህ የበለጠ ከዚህ ከፍ ሊል እንደሚችል ነው አዘጋጆቹ እየተናገሩ ያሉት። በጣም አስገራሚ ነገር ነው። 6500 ሰው በላይ በ3000 ሲዘጋጅ የነበረው እንግዲህ እጥፉን ሪከርዱን ሰብሮ ይዞታል ማለት ነው። በጣም አስገራሚ ሁኔታ ነው። እኔ እንደዚህ ተመልካችን አሁን በአሁን ጊዜ በተለይ እንደዚህ ሰዎች ይሰባሰባሉ፣ እንደዚህ ሰዎች ያከብራሉ ብዬ አላስብም ነበር። እንግዲህ ሪከርዱን ሰብሮ ይሄን ያህል ሰው ለመታደም እየጠበቀ ነው ያለው። ክፍያውም እንደዚሁ በቀደም ብሎ የነበረው ክፍያ ነበር። በአሜሪካ ሪከርዱን ሰበረ ክፍያው ከፍተኛ ክፍያ ተከፈለው ተብሎ ሲወራ ነበር። አሁንም በእስራኤል ሀገር ላይም የዛን ሁሉ ሪከርድ እንግዲህ ሰባብሮ በአንደኝነት ደረጃ ላይ እንደሚገኝ ነው ምንጮች የገለጹት። ግን ምንጮቹ ምን ያህል ነው የሚለውን ከመናገር እንቆጠባለን ብለው አፍነው ይዘውታል። እንግዲህ የሚገመተው ግን ከባድ ብር እንደሆነ ነው የሚገመተው፣ ከባድ ክፍያ እንደሆነ ነው የሚገመተው። እና ይገባዋል፣ በነገራችን ላይ ይገባዋል። በእውነት ቴዲያችን የሚገባው ልጅ ነው። የትኛውም ባለስልጣንና ቢለው አቤት ብሎ የማይሄድ የትኛውም አሸርጋጅ ና ቴዲያችን እንሰብሰብ ቢለው አቤት ብሎ የማይገኝ ብቻ ህዝብ ከፈለገው ህዝብ ከቸገረው ለህዝብ የሚሆን ነገር ብቻ ከሆነ ወደ ህዝብ የሚሄድ ለማንም የማያሸረድድ ማንም መጣ ማንም ሄደ ለእሱ ደንታ የሌለው ጀግና የሆነ ተወዳጅነትን የሚያተረፈው በዚሁ ምክንያት ነው። ቴዲ በእውነት ህዝብ የሚወደው ለህዝብ የተለየ ነገር አድርጎለት አይደለም። ለህዝብ የሆነ የተለየ ነገር ምንም ነገር አድርጎለት ሳይሆን የህዝብ ልጅ ስለሆነ ነው። ለራሱ ቴዲ ራሱን ለህዝብ ስለሰጠ ነው እንጂ ምንም የተለየ ነገር አድርጎ አይደለም። እና በጣም ብዙ ዘፋኞች አሉ። የእሱም አስገራሚ ዘፈን ነው። በሀገርም ጉዳይ የሚያነሳቸው ርዕሶች፣ በዘፈኖቹ ያሉ ግጥሞችም በአጠቃላይ ሁኔታ አስገራሚ ናቸው። የዛኑ ያህል ደግሞ ራሱንም ለህዝብ የሰጠ ሰው ስለሆነ ህዝብም በአብዛኛው በሚባል ደረጃ ቴዲ አፍሮን ይወዱታልም ያከብሩታልም። እንግዲህ ይህንንም ዝግጅት ምናልባት 6500 በላይ ደርሰዋል ተብሏል። 10000 ሞልተው ደግሞ የተዘጋጀውን መድረክ ያጨናንቁት ይሆናል ብለን እንገምታለን። በጣም የሚገርም ነገር ነው። በጣም የሚገርም ነገር ነው። በእስራኤል ብቻ 2 ሪከርዶችን፣ 1 የክፍያ ሪከርድ፣ 2 የቦታ ሪከርድ። አሜሪካ ላይም እንደዚሁ ሪከርዶቹን ነበር የሰበረው። 1 የክፍያውን ሪከርድ ሰብሯል። 2 ደግሞ የድምተኛውንም ሪከርድ እንደዚሁ ሰብሯል። ሁልጊዜ በነገራችን ላይ ሁልጊዜ
ሪከርዱን እያሻሻለ የነበረበት ሳይሆን ሁልጊዜ ሪከርዱን እየጨመረ ይሄደ። ዘፈንም አውቶ ሪከርዱን ሰብሮት ነበር። አሁንም ከዛም በኋላ እንግዲህ በአሜሪካም የተዘጋጀው ዝግጅት ላይ ሁለተኛ ጊዜ ሪከርድ ሰብሮ ነበር። አሁንም ደግሞ ይሄ እንግዲህ ደግሞ ለመጨረሻ ጊዜ ይሆናል ወይ ደግሞ ሪከርዱን ሰብሮታል ማለት ነው። ምናልባት ደግሞ እንግዲህ እኔ ያሉበት ሀገር መጥቶ ደግሞ ወይን ያዘጋጀች እኔም ጠርቼው አስገራሚ ደግሞ የሪከርዶቹን ሁሉ ሪከርድ የሚሰብርበት ሊሆን ይችል ይሆናል ብዬ አስባለሁ። እንግዲህ ዋናው የእኔ ለማዘጋጀት የማረገው ጥረት ነው እንጂ ሪከርድ የማይሰበርበት ምንም ምክንያት የለም። እስራኤል በነገራችን ላይ እስራኤል በጣም ብዙ አበሾች ያሉ ይመስለኛል፣ የተለያዩ አበሾች ያው ኤርትራውንም ጨምሮ ማለት ነው። በጣም በነገራችን ላይ ወደ ውጭ ዓለም ላይ ዝግጅት የሙዚቃ ዝግጅት ሲዘጋጅ አበሻ በሚል ሁላችንም ነን በአንድ ላይ ሄደን የምንሰበሰበው። ኤርትራኖችም ኢትዮጵያኖችም አንድ ላይ ነው የምንገባው። እንደዚሁም በእነሱም በኩል ደግሞ ዘፋኞች ሲመጡና ዝግጅት ሲዘጋጅ ዝግጅት አለ ወይ ነው እንጂ ብዙም የዚህን ያህል የነከሌ ነው የነከሌ ነው የሚባል ፓርት የለም። የፈለገ ሰው ነው እና ብድግ ብሎ ሄዶ እዛ ዝግጅት ላይ የሚታደመው። ለምሳሌ ቴዲ ቢመጣ በጣም ብዙ ኤርትራኖች ይመጣሉ። ይህ ከኤርትራም ደግሞ ዘፋኞች የሆነ ዘፋኝ ቢመጣ በጣም ብዙ ኢትዮጵያኖች ይሄዳሉ፣ ለመዝናናት ስለሆነ ማለት ነው። እና ብዙ ጊዜ ወደ አገር ቤት ያሉ ሰዎች በነገራችን ላይ ወጥቶ አንድ ዘፋኝ መጥቶ ይህን ያህል ሰው ታደመ ሲባል እኔ የሌላውን ዜጋ ይቆጥራሉ ብዬ አላስብም። እኔ ምክንያቱም እኔም በሀገር ቤት በነበርኩበት ሰዓት ላይ ያው የምናስበው እንደዚህ አብሮ ታድሞ ውጭ ያለ ሰው አብረው እንደዚህ የሚባለው ነገር አላስብም ነበር እኔ። ስለዚህ ብዙ ሰዎች ይህን ያስቡታል ብዬ አላስብም። እና ያው ሁሉም ነው የሚታደመው። በእስራኤል ሀገር ደግሞ ያው በጣም ብዙ ኤርትራኖችም አሉ፣ በጣም ብዙ ኢትዮጵያኖችም አሉ፣ በጣም ብዙ ደግሞ ቤተ እስራኤል የሚባሉት አማርኛ ተናጋሪዎችም ደግሞ የዛን ያህል ደግሞ እነሱም ብዙ አሉ። እና በአጠቃላይ ያው ሁሉም ስለሚመደብ በጣም ብዙ አበሾች አሉ በሚል ብዬ አስባለሁ። ለዛም ይሆናል እንግዲህ ሪከርዱን የሰበረው። እዚህ ከመጣ ደግሞ እንግዲህ በአጠቃላይ የበለጠ በጣም ብዙ አበሾች ይኖራሉና ብዙ ሪከርዶችም ከፍ ከፍ ይላሉ ብዬ አስባለሁ። እውነት ቴዲዬ እንደዚሁ ይቀጥልልህ፣ የስራ ዘመን ያርግልህ፣ ሪከርድን በሪከርድ ላይ እየሰባበርክ እንድትኖር ያርግልህ። ይገባሃል፣ አንተ ይገባሃል፣ ይገባሃል። ሀገራችንን ሰላም ያርግልን፣ ዳር እስከ ዳር ኢትዮጵያን ሰላም ያርግልን። በዘረኝነት የተበተበተብንበትን ፈጣሪ ትብትቡን ፈቶልን በሰላም የምንተቃቀፍበትና የምንከባበርበት ዘመን ያርግልን። በዘር የሚተበትቡልን መሪዎቹን አንስቶ በዘር የሚያጋምደንን መልካሙን መሪ ያንጣልን ለማለት እወዳለሁ። በእውነት በሀገራችን ላይ እየሆነ ያለው እየተካሄደ ያለው ሁኔታዎች ሁሉ ከባድና አስጠሊ የሆኑ ነገሮች ናቸው እየታዩ ያሉት። የዘረኝነት በጣም እየበዛ እየገመደ እየተባዛ ነው እና ያለው ነገስ ከነጎዳያስ የሚባሉ ነገሮች አስጊ የሆኑ ስለሆነ ፈጣሪ ከሰዎች ሁሉ ቀድሞ በመካከል ተገኝቶ በዘረኝነት የሚያባሉንን አንስቶ በዘረኝነት የሚያዋድዱንና የሚያፋቀሩንን ሰዎች ያንጣል ለማለት እወዳለሁ። ሁላችንም የአዳም ዘር ነን እና ዳር እስከ ዳር አገራችንን ሰላም አድርግልን። ስለተከታተላችሁኝ ስለ ሁሉም ነገር በጣም አመሰግናለሁ። አብሬያችሁ ቆዩት ራስታው ዞላ ነኝ። Ya ya zola ya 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 zola ya ya zola